ማሚ ለመተንፈስ በጣም ነበር የሚቸገረው። በዛ ላይ ደግሞ እዚህ ጋር መመኝ ይለኛል። ሰላም የቻናላችን ተከታታዮች፣ አዲስ ቀን አዲስ ህይወት የዩቲዩብ ቻናል ላይ ትገኛላችሁ። በዛሬው ቀን ልጆቻችን ከጥቅምት መጨረሻ አካባቢ እስካሁን ድረስ ከፍተኛ የሆነ የጉንፋን የመሰለ ግን ጉንፋን ያልሆነ ወረርሽኝ ገብቷል እና ልጆችን በጣም እያጠቃ ነው። ቪዲዮ ላይ እንደምታዩት ብዙ ወላጆች ልጆቻቸውን ለማሳከም ሆስፒታል ውስጥ ወረፋ በመጠበቅ ልጆችን ለማሳከም በጣም ነው መከራ እየታየ ያለው ሰሞኑን እና እኔም ከአንድ ሁለት ጊዜ ልጆቼን ለማሳከም ወደ ሆስፒታል ሄጄ ነበር እና በጣም የታዘብኩት ሁኔታ ቢኖር ይሄንን ነው። ስለዚህ ሕክምና ብቻ ቦታ ላይ ወስደን ልጆቻችን ስላሳከምን ብቻ ሳይሆን በቤት ውስጥ በምናደርጋቸው እንክብካቤዎች እንዴት አድርገን ልጆቹ ከዚህ ህመም ላይ ወይም ከዚህ ወረርሽኝ ልንታደጋቸው እንችላለን የሚለውን ዛሬ አጠር ባለ መልኩ ላሳያችሁ ፈልጋለሁ። ማለት ይቻላል ብዙ ልጆችን እዛ እናግሬያለሁ። ለሶስተኛ ጊዜ ለሁለተኛ ጊዜ ሆስፒታል ይዤ መጣሁት። ሊሻለው አልቻለም እየተባለ ነው። ልጆች ትምህርት ቤት ካስገባናቸው ጊዜ ጀምሮ ከአንዱ ልጅ ወደ ሌላው ልጅ እየተላለፈ ከክፍል ውስጥ እንዳይጠፋ እንዲሆን ሆኗልና ከነሱም አልፈው ትምህርት ቤት ብሎ የሚመጡ ልጆች ወደ ቤት ሲመጡ ቤት ውስጥ ያሉት ልጆች ምን እያደረጉ ነው? እየበከሉ እና እኔም ሶስቱም ልጆቼ ተመሳሳይ የሆነ የወረርሽኝ ተጠቂ ሆነውብኛል ማለት ነው። ስለዚህ ይሄን ነገር እንዴት እንከላከለው ወይም ከሚሰማቸው ፔን እንዴት አድርገን እናላቅቃቸዋለን? በቤት ውስጥ በምንሰጣቸው ሕክምና እናቶቻችን ባስለመዱልን እኛ እሱን ተከትለን የምናደርግላቸው እንክብካቤ ከሁለት ቀን በፊት በጣም ከሚገርማችሁ ነገር ድክም ብሎብኝ ነበር። ምን ሆነካል? ጉንፋን ይዞኝ። ምንክን አመመክ? ምንክን አመመክ? ከዚካ ራስክን ሌላ ሳል ያስልካል? አው ምኑ ጋር ስታስል ያምካል? ስታስል ምኑ ጋር ያምካል? ከዚካ ጉሮሮ ጋር ደረትንም ያምካል? ራሴን አመመኝ ይለኛል። ጉንፋን በጣም ይሄን ድምጹን አፍኖታል። እዚህ አካባቢ አመመኝ ይለኝ በጣም አድክሞት ነበርና በዚህ ሳምንት ትምህርት ቤት እንዳይገባ ዶክተሩን ከልክሎ እረፍት ማድረግ እንዳለበት ነግሮታል እና መድኃኒቱ ለውጥ ሊያመጣለት ስላልቻለ እቤት ውስጥ በማደርገው ነገር ደግሞ የተሻለ ለውጥ ስላገኘሁበት እነዛን ነገሮች ለእናንተ ለማካፈል ዛሬ ብቅ ብያለሁ። ስለዚህ የመጀመሪያው ምን አደርጋለሁ? ሎሚና ማር እጠቀማለሁ። ሎሚ፣ ማር እና የፈላ ውሃ። በዚህ የፈላ ውሃ አዘጋጅቻለሁ። መጠጫቸው አለ። ሎሚ አንድ ፍሬ አለ። ለሁለቱ ለወንዶቹ ለህፃኗ እንጠቀም፣ ለነሱ ለትልልቆቹ ነው የምንጠቀመው ሎሚ። ከዛ ማር አድርገን እናደርግና እሱን እንዲጠጡ እናደርጋለን። እዚህ ጋር የሚሰማቸው ነገሮች በጣም ይቀርፍላቸዋል። ስለዚህ የመጀመሪያው ሶሉሽን ሎሚ በማር እናደርግና በሞቀ ውሃ በጥብጠን እሱን እናጠጣቸዋለን። ከዛ የፈላ ውሃ እናደርግበታለን። ያለው ውሃ ማር ወለላ ቢሆን ያው እስኪ አሁን ማን እንደሚቀድም አንድ ሁለት ሶስት እሺ ቀበሉ ጠጡሽ። ያን እስኪጠጡ ደግሞ ሁለተኛውን አሳያቸዋለሁ። አሁን የማዘጋጀው ማርና የተፈጨ ጥቁር አዝሙድ በመደባለቅ ሁለተኛውን እሁድ አዘጋጃለሁ። የኑግ ዘይት አለ። ለትልልቆች ምን እናደርጋለን? በሻይ እንጠጣለን። ለነሱ ግን ቅባቱ በጣም ስለሚከብዳቸው 3 ወይም 4 የሚሆን የጥቁር አዝሙድ ፍሬ እንጠቀማለን። ስናጠቃልል እንደዚህ ጥሬውን እንወቅጠውና ማር በጥቁር አዝሙድ ጋር ሽታ አድርገን ይሄንን አንዳንድ ማኪያ ይሄን የሚያክል አንዳንድ እንሰጣቸዋለን ማለት ነው። በቀን አንድ ጊዜ ነው እንዳይበዛባቸው።
ሶስተኛው ደግሞ ማሳያችሁ ብርቱካን እንጨምቅና ከማር ጋር ይሄንንም እንደዚሁ ከማር ጋር በመጭመቂያ አድርገን ትልቁ መጭመቂያ ከምንጠቀም ይሄ ለየትኛውም ቤት ስለሚጠቅማችሁ እንደሱ አይደለም። በጣም ጭምጭ ስለዚህ ብርቱካናችንን እንዲጨምቀናል። ይሄንን ማር ማድረግ እንችላለን። እንደገና ደግሞ ያለ ማርም ዝም ብለን ማጠጣት። ይጣፍጣል። ትንሽዬ ማር የእንትን ውስጥ እንዲታያችሁ ነው ላይ ይቀርባል። ይሄው ከአንድ ብርቱካን ውስጥ ይወጣል። ዛሬ መቆማቸው ናቸው። በጣም ደክሞብኝ ወድቀውብኝ ነበር። ስለዚህ ለእኔ ያገኘሁት መፍትሄ ለእናንተም ስለሚሆን እንድትጠቀሙበት ያው ኑር እያለሁ። ስለዚህ ተዋህዶልኛ ሳይ እሺ ይሄ ሚኩ ይሄ አባቴ። አራተኛው ደግሞ ማሳያችሁ የወራጅ ዘይት፣ የተፈቀፈቀ ነጭ ሽንኩርት እና መጥበሻ። ከዛ እሳት ያስፈልገናል፣ ስቶቭ ያስፈልገናል። ስለዚህ መጥበሻውን እንጥደዋለን። ስቶቭን እንሰካና ትንሽዬ ነው የምናደርገው፣ በጣም ትንሽዬ፣ ብዙ ነው የሚሆነው። ይሄ ሲተኙ ሁልጊዜ ሲተኙ ብንቀባቸው ሙቀት ሰውነታቸው እንዲያመነጭ ያደርግና እዚህ ጋር የሚሰማቸውን ህመም ይቀንስላቸዋል። ስለዚህ ምን እናደርጋለን? ዘይቱ ትንሽ ፈላ ሲል ነጭ ሽንኩርት እናደርግና ለብ ለብ አድርገን ነው እንትን የምንለው የምንቀባቸው። ያማሰልክልኝ አለ እንደሱ አይደለም ማማሰልም እንደሱ አይደለም። እንደዚህ ሞቅ ሲል በቂ ነው። እዛይን ሲቀዘቅዝ ደረታቸውን እንቀባለን። አሁን ቀዝቅዞልኛል። እንዴት እንደምንቀባው አሳያችኋለሁ። እንደዚህ እያደረኩኝ ለመተንፈስ በጣም ነበር የሚቸገረው። በዛ ላይ ደግሞ እዚህ ጋር መመኝ ይለኛል። ጋዜጣ ካላችሁ በጋዜጣ ጋዜጣ ካሌለም ግን በሶፍት እንዲያርገን ደረታቸው ጋር ቀስ በቀስ ቀስ በቀስ ዙር እሺ መጣሁ። ተኛ በስነ ስርዓቱ እጅን እንደዚህ አውጣ። ደረታቸውንም እንደዛው በጀርባቸው
አምስተኛ ሻይ በዝንጅብል እናፈላለን። ሻይ በዝንጅብል ሲሰጣቸው ግን ዝንጅብሉ እንዳይበዛባቸው በጣም መጠንቀቅ ይኖርብናል። ስድስተኛ ወተት በነጭ ሽንኩርት አፍልቶ በመስጠት በሽታ የመከላከል አቅማቸው እንዲያድግ ያደርጋል። ሰባተኛ እንዲተኙ ወይም እንቅስቃሴ እንዲቀንሱ ማድረግ ይኖርብናል። በሚሯሯጡበት ሰዓት ቶሎ ቶሎ ይተነፍሳሉ። ቀዝቃዛ ያልተጣራና ንጹህ ያልሆነ አየር ወደ ሳንባቸው በሚገባ ሰዓት ሳል ይፈጥርባቸዋል። ስለዚህ እስኪሻላቸው ድረስ እረፍት እንዲያደርጉና እንዳይሯሯጡ ማድረግ ይኖርብናል። በተጨማሪም ንፋስ ላይ እንዳይወጡ ቀዝቃዛ ነገር እንዳይጠጡ መከላከል ይኖርብናል ማለት ነው። ስምንተኛ ቤት ውስጥ ያለው ቀዝቃዛ አየር እንዲቀየር በፈላ ውሃ ውስጥ የባህር ዛፍ ዘይት በመጨመር ሙሉ ቤቱን ማጠን ያስፈልጋል። ውሃ እንዲፈላ ታደርጉና ባህር ዛፉን ዘይት ውስጡ አንጠባጥቡበታላችሁ። በጣም እሱም እንዳይበዛ፣ ሲበዛ ምን ያደርጋል? ስትስቡት እዚህ ጋር የመከርከርና አፍንጫ ስርም የጥሩ ስሜት የማይሰማልና ለህፃናት ሲሆን ስለሚከብዳቸው በልኩ እናንተ ቴስት እያደረጋችሁት እናንተ አየሩን በምትስቡበት ሰዓት ላይ ይበቃል አይበቃም እያላችሁ ግን ለሶስት ጠብታ ትንሽም አድርጋችሁ በቂ ነው እና ያን ሙሉ ቤቱ እንዲታጠን ማድረግ አለባችሁ። ዘጠነኛ በሽታውን እንዲቋቋሙ የሚረዳ ቫይታሚን ሲ ነክ የሆኑ ምግቦችን መስጠት። ተጨማሪ ደግሞ ሌሎች ምግቦች ልጆች የሚስማማቸው የሚበሉትን ሰውነታቸው የሚፈልገውንና እነሱ መብላት የሚፈልጉትን ምግብ ምን ማድረግ አለብን? መስጠት አለብን ማለት ነው። አስረኛ ከአንድ ዓመት በታች ካላችሁ ደግሞ ልጆች ምን ማድረግ አለባችሁ? አንድ ዓመትም ባይሆን ያው ይሄኛው ሁለተኛው ነው 3 ዓመት ከምናምን አፍንጫቸው ውስጥ ያለውን ንፍጥ ለማስወገድ ምን እናደርጋለን? ለብ ያለ ውሃ ውስጥ ትንሽ ጨው እናደርግና አፍንጫቸውን እየጠራረግን ውስጥ የተጠራቀመ ንፍጥ በማስነጠስ የተደፈነውን አፍንጫቸው እንዲከፍትላቸው ማድረግ እንችላለን። እሱን ማድረግ ከከበደን ደግሞ ፋርማሲ አለ እዚህ አካባቢ ላይ የተደፈነውን አፍንጫ እንዲከፍት የሚያደርግ። 11ኛ በቀጭኑ ለውዝ አፍልተን ማጠጣት። እሱም ደረታቸው አካባቢ ላይ ለሚሰማቸው ለሚያስላቸው ትልቅ ሶሉሽን ስለሚሆን እንደሱ ብናደርግ ጥሩ ነው። ሁሉም የራሳቸው ጥቅም አላቸው እና ማድረግ የሚጠበቅባቸው እነዚህ ነገሮች ብታደርጉ ልጆቻችሁ ከህመማቸው ቶሎ እንዲያገግሙ ማድረግ ትችላላችሁና አዲስ ቀን አዲስ ህይወት የዩቲዩብ ቻናል ላይ ትገኛላችሁ። በዚህ ቻናል ላይ የተለያዩ ርዕሰ ጉዳዮች ላይ ጠቃሚ የሆኑ የነገን ህይወታችንን የሚያስተካክሉልን በአዲስ ቀን አዲስ ህይወት ናፍቀን የምንራመድበትን አዳዲስ የሆኑ ሀሳቦችን በጣም በህይወቴ ተጠቀምኩበት ለእናንተ እንዲጠቅማችሁ አድርጌ አዘጋጅቼ ስለማመጣላችሁ ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የምሰራቸው በየጊዜው የምለቃቸው ቪዲዮዎች ደግሞ ለሌሎች እንዲደርስ ሼር በማድረግ እንዲሁም ለሚኖራቸው አስተያየት ኮሜንት ላይ በመጻፍ በዚህ ጉዳይ ብትሰሪ ብላችሁ ብትጠይቁኝ በተለያዩ ርዕሰ ጉዳዮች ላይ እኔ በማውቀው ብቻ ሳይሆን መረጃዎችን በማገላበጥ ከእናንተው ወደ እናንተው አጠናክሬ አሪፍ በሆነ ፕሮግራም አዘጋጅቼ አመጣላችኋለሁ እና ሼር በማድረግ ቪዲዮዎችን እንድትጋብዙልኝ አደራ ላለው። ለዛሬው ይህን ቪዲዮ እንደምትወዱት እንደሚጠቅማችሁ እንዲሁም ከእናንተ ማርፋችሁ ለሌሎች ቤተሰብ እንደምትመክሩ ተስፋ አደርጋለሁ። የሚቀጥለው ቪዲዮ እስክንገናኝ ሰላምና ጤና ከአዲስ ህይወት ጋር እየተመኘው አብሬያችሁ አዲስ ህይወት ንጋቱ ነኝ።